سيساي كبرت يه غاما كارينات أبكا يمن ستاتشو آكل كلوتوج يه ميغريشن يه بيتساب يه ميكينا دغانا يه ترافيك قد ديوج باكا بطنو يره جمامت يسرالمد قد ديوجون بفتنات بتغاتنا بترات الناس فتمن أهونونو يدولو سل كلت متو سدس سوس متو همساسوس ستنا سبات أربع سبات سياتل واشنغتن ويب سايتاتشن www .csilo.com ያገኙናል أني ملش، بالفوسا من تيان السانو نيز أنا توجم فوتو لفرنجو تشلك شلات فند. كلا، بهم نين سبتنا سندلا كلا تشوبتا. بس أم بس إني مست كوراب شارلوكو. ياو، ما شيء ملاك أنا تشوف فوتو تشندالو أمدام إز أنا تسلهونو رجت أنياني يميلو كتمبر بزونو ميونو. النزاهو لا توندو تشما يونا، شو كيت النزاهو باتشو كلو ميمست. گنیو لیشیو تولو بلش به ایمیل به من امن آجنان که چوشم تازه تولو بر رو نیلو کلی تو یاس سویدن من امن آلی علی سویی من آلا سومان تل یا لکلی تنیل جو چون فوتوای تو ماده اثنو رابط کاتش گریدلو منیر داشو آلو بلو ملکتای لکلی مسده نه لمن تاری نالن کشیم مالت تاری اکوس سنس برول لمن بتولوا إليكم. نينجالتو. ده. نينجالتو. أي نزيمة نينجالتو بلا شاتو. إيه كوي دولار غوته ما رلندي. بيميولم بمنم كزاري جمرو أستجن كيونا غنزابون تكابي. أشين يا بات. يا سلام عقلي من دنو هلو هلو ساعت اندينا تمسجد نو قالو سلام نو بات عمل كبار نقر فلقينا بر عن تاتات عميينا بر منم تشقر اللم متفلقو النقر لما قنيتك كلين يو سوقاني دولكو مارس لا يبتشانو ميكب دنينجي من دل لا يالا نقر بمولو ساتعالو من دنو يفلقو ولك في البيت فلقينا ودي انا كوميشنون مكافله ايه سلك كويس تشجر من دنو مين ولك في البيت كوميشنونهم تولون متكفلو ودياو وتشارغ با انت كبار سراني ستاني باك من اندم سرا كنت تقال ارا لاكم ان جي او نان تو يقرب هي من اغرهم ما يغبها ما انت تو يقرب ሁለተኛ زي سلك لا يدولالو بده ايول كبيت اوطيتي غودانا نو ما صادر اهونم اكو زاوني وطيتشالو بلو ارا زو ارغ زو اسقر بيت يا ساطا زربيس من تنو كن زاري قالو من تنو غود نو يطالبني اني انديت ود دولار لدق بيي بماسببت ساعه قراش ሁለት كفيل بيت من يترجمس اوف انتو انت بات نور نور اندو بمن صنعنا نبر يس
አክሴፕት አድርገው እንዴ? በዚህ ፍጥነት እንዴት? ልጅቷ እኮ ነኝ። አኖ ኖ ኖ ቢሆንም በዚህ ፍጥነት አይሆንም። ቆይ ፕሮሰሱን የጀመርሽ መቼ ነበር እንዴ? የዛሬ 2 ወር ምናምን አካባቢ መሰለኝ። እንዴ ለኔ እኮ ያልሽኝ ታዲያ የዛሬ ሳምንት ነበር። ውዬ እኔ ፍቅር ደግሞ እኔ እኮ አንተን ሰርፕራይዝ ለማድረግ ፈልጌ ነው። ነው ይሁን ችግር የለውም። ዋናው ገንዘቡ ነው አይደል እንዴ? ዋናው ዶላሩ ዩሮው ነው አይደል? አረ ይሄ ፓውንድ ነው። ስማ ለመመንዘርም ይመቻል። ደግሞ እኮ የሆነ ጠንከር ያለ ነገር እኮ ነው ያስገባውላቸው። ዋው ጀግና ጀግና እኮ ነሽ የኔ ሚስት። እሺ ዛሬ ውሎህ እንዴት ነው? ዛሬማ ይቺ ምርጥ የሆነች ሚስቴ ባበሰረችኝ ብስራት እየተደሰትኩኝ መዋል። አትቀልዳ። አንድ ጉዳይ አለችኝ፣ እዛ ደርሼ እመጣለሁ። ማለት ምን አይነት ጉዳይ? ለእኔ የማይነገር? ያው ሰርፕራይዝ ትወጪ የለ? ሰርፕራይዝ ቢሆንልሽ አይሻልም? እንደውም ጫሜን አርጌ ልውጣ። ደግሞ ምን አይነት ጉዳይ ይሆን? አሁን እንደ ታላቅነቴ ምርሽን ነገር ታረጋለሽ። እሺ የዛሬ አመት ትምህርትሽን መቀጠል አለብሽ። ግን እኮ ምናም የሚባል ነገር አይሰራም። አንቺ የዛሬ አመት ትምህርትሽን ትቀጥያለሽ፣ እኔ ደግሞ ከየትም እያመጣው ቢሆን እንኖራለን። እሺ ሴትዮ ትምህርት ስትጀምሪ ምን አይነት ጓደኛ እንደምትይዥ እያሰብሽ ነው አይደል? አይደለም። አውቃለሁ እኮ ለኔ እያሰብሽልኝ እንደሆነ፣ ግን ክርስቶስ ሲፈቅድ እኔም አብሬሽ እጀምራለሁ። እሺ ጠጣ ማለት እኮ ያለብኝ እኔ ጋባዥክ ነኝ፣ አንተ አይደለህም። እሺ እንዴ ጠጣ ማለት ያለብኝ እኔ ነኝ ያልኩህ እንጂ እኮ አሁን ጠጣ አላልኩህም። ነው እንዴ? የሚገርም ነገር ከልጅነቴ ጀምሮ ቢራ ፊት ለፊቴ ካየው ዝም ብያለሁ፣ አንስቼ ጭልጥ ካላደረኩት። ከልጅነቴ ጀምሮ አንተ ያውም ቢራ ማለቴ ከልጅነቴ ጀምሮ ጠላ። አንተን ሳላገኝ ደግሞ ጠላና ኮረቴ። አንተን ሳገኝ ደግሞ ወንድሜ ኑርልኝ። ቶቶሻው መዘባረቁን ተውና ይኸውልህ፣ ለአንድ ብርቱ ጉዳይ ነበር የፈለግኩክ። በደንብ ታደምጠኛለህ። እሺ ለመጠየቅ አይደል የተፈጠርኩት? ጠይቀኝ። እሺ ምንድን ነው? ይኸውልህ ምን መሰለህ፣ ታዲያ ለእሷ ተነፍሳለሁ ብትል ግን ከኔ ጋር ነው ጸብክ። አቡዬ እኮ ነኝ። እንዲህ አይነት ስህተት ከመቼ ጀምሮ? አዎ ልክ ነህ። ለነገሩ አንተ እንደዚህ አታደርግም። አዎ ያው ግን አፍረታችንንም ለመሸፈን ዚፕ ያስፈልገናል አይደል? የኔ አፍ ዚፕ ደግሞ ችግር የለው። የኔ ተንከራታች፣ አይ የኔ በራሪ፣ መቼ ይሆን የምታርፊው? እኔ ልብረር። እሺ አሁን እንግዲህ ዚፑን ሰርተዋል፣ ቀጥል። ቆይ ባለፈው ለቤዛ ምን አይነት ልጆችን ያገናኛት? አይ ያው እንደተለመደው አመዳም እናጠቃጠቋለችኝ፣ አቀረብኩላት እኮ። ቆይ የት ሀገር ልትልካቸው ነው ፎቶ ያነሳቸው? ይሄማ ሚስጥር ነው። በወንድማማቾች መሀል ደግሞ ሚስጥር አለ እንዴ? አለ አለ ሚስጥርም አለ። ወንድማማቾች መሀልማ ሚስጥር የሚባል ነገር የለም፣ የፍጹም ነውር ነው። እንዴ ሚስጥር የሚባል የለ። እንትን ነው እኮ የምን መሰለ፣ እንግሊዝ ሀገር ልትልካቸው ነው ያሰበችው። እንግሊዝ ሀገር
በቀጥታ ነው የሚረዷት በፓውንድ ብሩ በቀጥታ ነው የሚደርሳት 3 ወር ከ8 ቀን ፕሮሰሱ ፈጅቶባታል ለአራት አመታት ያለማቋረጥ እንደሚረዷት ቃል ገብተውላታል ይሄ ነው እንግዲህ ሙሉ መረጃው አዎ አዎ በፓውንድ እንደሆነ ነግራኛለች ግን ቆይ ምን ያህል ይከፍሏት አሰቡ አይ እሱ መረጃ ገና አልገባም እኛ ጋ ትንሽ ይቆያል ቃብድ ከከፈልክ ግን እኔ ምለው አዲስ ስራ ልጀምር አስበህ ነው የለ ምን መሰለህ ጀምር እሺ የተከበርከ ኃያል አምላካችን ሆይ ለዚች ለስላደረስከን እናመሰግናለን ይሄን ምግብ ስለሰጠን እናመሰግናለን ትባርክልንም ዘንድ እንለምናለን በዚች ሰዓት ምግብ አጥተው ተርበዋል አሉት የሚበሉትም ይያላቸው በበሽታና በተለያየ ምክንያቶች መብላት ላልቻሉት ወገኖቻችን አምላካችን ሆይ ለኛ እንደደረስከልን ሁሉ ለነሱም ድረስላቸው እህቴን ጠብቅልኝ እህቴን ጠብቅልኝ አሜን እሺ ምስጥረኛ ወይ ወይ ምን ይምጣል የፈለከውን ነገር እዛስ አረ ለቅብጭ እኔ እዚህ ሰፈር አይደለሁ ምን ማለት ነው ደግሞ እድሜ 218 አልፎታል በዛ ላይ እዚህ ቤት የሚሸጠው ነገር በሙሉ ለኔ አመጣንም እኔ ከጣፋጭ ነገር ጋር ኩርፍ ነኝ ምክንያቱም እኔ ራሴ ጣፋጭ ስለሆነ እሺ ምን አዲስ መረጃ አገኘ እንዴ ምንድን ነው እንደዚህ ቅልብልብ ማለት መጀመሪያ እዚህ ፔን ኦኬ እሺ ምን አዲስ ነገር ጀምሯል? የጀመረው ነገር አለ? አዎ። የት ሀገር ካሉ ሰዎች ጋር ነው የጀመረው? ህፃናትስ አግኝቷል? ገንዘብስ ልከውለታል እንዴ? ይኸውልሽ ሰዎቹ ያሉት እህቴ ወይ አንቺ ግን ሀብታም ብትሆኚ ምን ታደርጋለሽ? በርግጥ አሁንም የጎደለኝ ነገር የለም። አሁንም ሀብታም ነኝ። ግን እኔ የጎደለኝ ነው ብዬ ማስበው ነገር የተሰጠኝ ነገር አለማወቄ ነው። እኔ አሁን ጎደለኝ ብዬ ማስበው የተሰጠኝ ነገር ማየት ስላልቻልኩ ነው ብዬ አስባለሁ። ደግሞ ሁሉንም ነገር በጊዜው ሲሆን ይሰጠኛል። ደስ የሚል ነገር ላይ ነገርሽ። ግን አሁን ብር ብታገኝ ምን ታደርጊበታለሽ? ድሮ ማሚ ምን ትለኝ ነበር መሰለሽ? ሁሉ ጊዜ ብር ስታገኚ ካንቺ ለባሱ ሰዎች እንድታቀብ ነው ትለኝ ነበር። ከኔ ይልቅ ይሄ ብር ለሌሎች አስፈልጋል ብለሽ አስቢ ትለኝ ነበር። አሁን ገባኝ። ስለዚህ አሁን ብር ባገኝ የሚበሉት ላጡት፣ ታሞ መታከሚያ ላጡት፣ ተቸግረው ለማይለሆኑት ሰጣቸው ነበር። እህቴ እኔም ብር ባገኝ እንዳንቺ ነው ማረገው። ግን እኮ ኮክዬ ብር ባናገኝ ራሱ ሰዎችን መርዳት እንችላለን። እንዴት እንዴት አድርገን? ለምሳሌ እኔና አንቺ ለለም ብር ብቻ ነው አይደለ? ቢያንስ በጉልበታችን ብዙ ሰዎችን መርዳትና ማገዝ እንችላለን። እሱስ ልክ ነሽ። በጉልበታችን ራሱ ማገዝ ባንችል የተቸገሩ ሰዎችን በመምከር አንድ ሰው እንታደጋለን። በጣም ነው ወድሽኝ። እኔም በጣም ወድድድ ነው ማረክሽ።
ባን ኖር ኖሮ እኮ ሀብታም ሰዎች መዝበግ አይችሉም ነበር። እንዴት ማለት አልገባኝም። ይኸውልሽማ ክርስቶስ ሁሉ ጊዜም ትክክል ነው አይደለ? ሀብታም በማረግም ድሃ በማረግም በማሳመምም ጤነኛ በማረግም በሰላሙም በጦርነቱም ሁሉ ጊዜም ትክክል ነው አይደል? እሱንማ በደንብ ነው ማውቀው። ስለዚህ እኛን ለማኝ ያደረገን ለኛ የሚሰጡን ሰዎች ከአምላካቸው ጋር እንዲታረቁ ነው ማለት ነው። አየሽ አይደለ? ስለዚህ በእኛ ምክንያት ሰዎች ከአምላካቸው ጋር ይገናኛሉ ይታረቃሉ ማለት ነው። ታዲያ በእኛ ምክንያት ሰዎች ከአምላካቸው ጋር ሲታረቁ እንደኛ ደስተኛና ሀብታም ይሆናል እንዴ? ይያለም ወይ ጉድ። እኔ ምለው ግን ኑሮ ተወዶ ሊገለን ነው እየተባለ በሚነገርበት ሰዓት ይሄን የመሳሰሉ እንደ አበባ አበባ የመሰሉ ልጆች ከየት መጥተው ነው? እኔም ግርም የሚለኝ እሱ አይደል? የሚገርም ነው ወይ ጉድ። አመዳም ልጆች ፍለጋ እኮ ስንከራተት አመዴ ቡን ነው ያለው። ወይ ቶሎ የምትመልስ ከሆነ አበድራለሁ። ከዛ ወዝወዝ እንደሆነ አልፈልግም። ይቅርብ እንዴ ትቀልዳለች እንዴ? ስሚ አቤት፣ በእኛ ጊዜ ቢሆን ኖሮ። እንዴ በእኛ ጊዜ ማለት እንዴ? በእኛ ጊዜ ይኸውልሽ፣ ሁላችንም አመዳም ሆነን ከመመሳሰላችን የተነሳ ማታ ነው ቤት ስንገባ በጨርቅ ነገር ፊታችንን ጠረቅ ጠረቅ አድርገው እንደ ካሴት ከኋላ ቷ ሲያደርጉን አመዳችን ቡን ሲል ፊታችን የሚለየው። ወይ የኔ ልጅ አይደለም፣ አንዱ ቤት ገብተሽ የኔ ልጅ አይደለም አይደለም፣ ሁሉም ከየቤቱ ልጁን ሲለቅም ነው የሚውለው። በጣም የሚገርምሽ ነገር በእኛ ዘመን እኮ ይኸውልሽ አንድ ሰው ደፈር ብሎ እንኳን ጉንጫችንን ስሞን አያውቅም። እንዲህ ያደርግና ከዛ እንደው ሟማ ይለውም አየ ላይ ይላል። ተሳስቶ ጉንጫችንን የሳመ ሰው ካለ በቃ እንደ ጉሽ ጠላ ስር ይተፋልሻል። አትቀደዳ። አንዴ እንደው ምን ሆነ መሰለሽ፣ አንዲት የሀብታም ልጅ በእኛ ሰፈር ስታልፍ ሁላችንም አይናችን እሷ ላይ። ከዛ የዛኔ ደግሞ የምናውቃት አንድ እንግሊዘኛ ነበረች መኒ በስባ ከኋላ እየተከተልን ፈረንጅ መኒ መኒ ፈረንጅ መኒ መኒ እያለን ስንከተላት አባቷ ደንግጦ ዞሮ አረ ልጅቷ አበሻ ነች ይለናል። ሁላችንም ድንግጥ ብለን አልቆምንም እንዴ? እኛ ጽድት ያለ አበሻ አለ ብለንም አንድ ቀን አስበን አናውቅም። ብቻ የሆነ ሰው ቀላይ በልፊቱ እሱ ፈረንጅ ነው ለእኛ። የእናንተን እንኳን እያየ ነው አይደል? የእናንተማ ምን የታወቀ እኮ ነው። እኛ ግን ትበለኝ እንዴ ምን ሆነ ነው እንደዚህ የምታይ? እኔ እንደውም ሳስበው የዛኔ መኒ መኒ እያለን የተከተልና ሴት አንቺ ትመስኛለሽ። አረ አንቺ ልጅ በቃ እድሜ ልክሽን ከኔ ጋር እንደተከታተልሽ ነው። አረ ተይ አረ ተይ፣ መከተል እኔን ይብቃ። ይህኔ ፍቅር አንተ ነህ እንጂ ሁሌ በየሄድኩበት የምትከታተል። መኒ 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 እያልኩኝ እንድትሰጪ ነዋ። እኔ ቆንጆ አንቺን አግኝቼ እነዛን ፈረንጆች አገናኝተሽኝ ይህን ስራ ባልሰራ ኖሮ እኮ ይህን እኮ ሰው አልሆንም ነበር። ይህቅድ እኔስ እነዛን ህፃናት ባታገናኘኝ ኖሮ ምን ነበር የሚውጠኝ? ነገ በጠዋት መነሳት አለብን። እሺ እሺ። ግን ነገ ምን አለ? በእኛ ጀርባ የሚለምኑ ሴትዮ ያሉት አለ አይደለ? እሳቸውን ቤተክርስቲያን እንወስዳቸዋለን። ያው የሚመራቸው ስለሌለ። እሺ፣ እንደውም በዛውም እንሳለማለን። አዎ፣ በቃ እንተኛ። እሺ፣ ዛሬ ግን እቅፍ አድርገሽ ነው እሺ የምተኛው? በደንብ ነው። ግን አፈነሽ ካልገደልሽን በስተቀር። እሺ፣ አሁን እንጀምር አይደለ? የተከበርከው ኃያል አምላካችን ነው። እና በቃ ሁሉም ነገር አበቃለት ማለት ነው። ይህን ያህል አመት የለፋንበት ነገር ሁሉ ገደል ገባ። በጠዋት እኮ መርዶማ ስርዓትና ክብር እኮ አለው።
عند سو قست تبلو غابي لبسو سنت نغر تنغ ترغاغتو نو مين نغرو اندزي دوب دا يورد بنال اندي دي كلهم نغرا بقالت تداروم غدل كبا يولش استي قوي منم ساتاوس اسبي سلازي فرنجي غير ايه فرنجي ادرج تتاري نو كلهم فرنجوج دولارون يملكولن بسو سم تتاري سلوون نو قويشي اونيا ايه فرنجي تتن ليلا سو مفلغ انشل يا مال اندي ايهن كله غزي فرنجوج بر يملكولن اكو اسون سلامنوت انا انا ما فقادون سرزه مالت اندم زور بلو مي ايه فرنجي يلم كلهم نغر عطان مالت نو قويشي بليلا سو لناسامناتو بنموكرس من بلن مناسامناتو سماچنن اكو مولو لمولو نمي اطفاو اسكي اون ما نسام اندي اسكي دبولت ملسه ايه دها هيدها لك ايه ني قلل ياله نغر بيون بيت وسط نبر اندزي كبابار نغر سينور هيت يگنيال ايه چراك چروري اسمن گيتاي اوف زي قلل ايت اندو يچر يارگو ابيت هلو ابيت ወንድሜ የኔስ እኔስ ወንድማችን ተሳስተቻል አይ አልተሳሳትኩም እኔ ነኝ ያው በስጋና በደምባንም ዛመድም እኮ ያው ወንድሜ ነህ ወንድማችን ነህ ወይ ወንድሞቼ እህቶቼ እህት ወንድሞቼ ምን ልታዘዝ? አረ ጉዶንን እኔና እህት ጉዶንን ለእንዳል እባክህን ከጉዳውጣን ምን ሆናችሁ? እኔ ምን አገኛችሁ? ምን ሆናችሁ? በቃ የተፈጠረው ነገር ስትመጣ እንግራለን እባክህን ድረስልን አሁን እንዴ መጣው ይሄው በሩ ላይ ነኝ እኮ ከፍታችሁ ጠብቁኝ ደርሻለሁ ና ና እሺ በቃ ና ይሄው ገባው ሰው ከኳስ ሰማችሁ ይሄው ከፈትልኝ እህ እባክህን ከጉዳው እባክ እዴ መጀመሪያማ እዴ ያ ውይ በቂ ያዝ ይሄ በቃ ሊበቃኛል እዴ በቂ ነው ትውድንቦች እንደው ምን አገኛችሁ ምን ተፈጠረ እንደው ምን አገኘብኝ ያዞሱ በቂ ነው ይሄ ሰጣ ይሄ በቂ ነው እሺ ምንድነው ይወለ የኛን ድርጅት የሚያስተዳድረው ሰውዬ ፈረንጅ ነው አሜሪካዊ ነው አሜሪካዊ አዎ ይወለ ወደዚች ሀገር ጭራሽ መጥቶ አያውቅም የዚችን ምድር እግሩ ጭራሽ ለቅጧት አያውቅም በታማኝነት ነው ለኛ ብሩን የሚልክልን ይወለ እሱ ደግሞ የሚያውቀው እኛ ድርጅት ውስጥ ከመናሳድጋቸው ልጆች ውጪ ሌላ ሁለት ልጆች ቤታችን ውስጥ እንደምናሳድግ ነው የሚያውቀው ነው የሚያቀው ነው የሚያቀው ነህኮ እንዴ ምን ሆነ ነው እንዴ ኦኬ ኦኬ ያው እንደምታየው ደግሞ እኛ ቤት ውስጥ ምን አሳድገው ልጅ ይላል ካንተ ውጪ ማለት ነው እሺ እና ያው ዛሬ በጧቱ መርዶን አረዳን እች ሞተ እንዴ አረ እኔ ላውራ እኔ ልጨርስ እስቲ እንዴ እኔ አይደል እንዴ ወሬውን ማቀው እኔ ልጨርስ እንጂ ልጨርስ አዎ ይኸውልህ ሁለቱን ልጆች በዛው አያዋለው አገራችንም ለመጀመሪያ ጊዜ ጎበኛታለሁ ብሎ ሊመጣ እንደዚህ ነው እርጥያችንን ዱብ ያደረገው እንዴ ታዲያ የቀላል ነገር አይደል እንዴ ምንድነው የምታካብዱት በቃ እሱን ትቶ ሌላ ፈረንጅ መፈልግ ነው አይደል እንደዛ ቀላል ነው አይደል እንዴ እኛ ብንተው እሱ ይተውናል የበላ ነው ያውሉ ዶላርስ አዎ በኢንተርናሽናል ህግ ነው የሚያሳስረ ቆንጆ ነው ቆንጆ እዚህ ከመኖር አሜሪካ መታሰር አይሻልም ምን ይሻላል እንዴ እንዴ ምን ይያልክ ነው አንተ ያማህል እንዴ እንዴ ምንድነው እንዴ ማለት እና ታዲያውን ምን እናል እኔ ነኝና ምን እናድርግ ብለን መፍቴ ፍለጋ ስንጠራ ጭራሽ ምን እናድርግ ብለኛን ጠይቀናል እንዴ ብርን ከቆረጨምክ በኋላ እውነት ነው እኮ የነ መፍቴ አምጣልን ኦኬ በጣም አሪፍ ነው በጣም ምርጥ ሐሳብ በጣም አሪፍ የስ ይኸውልህ
ከዚህ ጭንቅ ብቻ የሚያወጣ አዲስ ሐሳብ አምጣልን እኛ ይሁን ህይወቱንም ማለት በቃ እዚህ ቤት ነው እናሳድግ ማለት ህይወቱን እንቀይርልሃለን የኡነቴን ነው ማለት አይ ጭንቅላት አይ ጭንቅላት ምን ረሳው ምንድነው ሃኒ ሰው ግን ብር ይያለው ለምን አይሰጥም? ያው ብዙ ምክንያት ይኖራል። ምን ምን? ብዙ ሰው ያለው ነገር ብዙ ካልሆነ የሚሰጥም አይመስለው። ሌላው ደግሞ ከመስጠት ይልቅ መቀበል ያስደስተዋል። ግን እኮ ትንሽም ቢሆን የሰጣ አምላክ ይጨምርለታል አይደል? አው እጥፍ አድርጎ ይሰጣል። ባይሰጠው ራሱ ባንቺ ተነሳ አንድ ሰው ከችግሩ ሲወጣ እኮ ያስደስታል። እሱማው ግን ምንም ያለለው ሰው ምኑን ይሰጣል? እውልሽ እህቴ ሁላችንም እኮ መስጠት እንድንችል ተደርገን የተፈጠረ ነው። ለምሳሌ ምንም ብር የሌለው ሰው እርግጠኛ ነኝ ሁለት ሱሪ ይኖረዋል አይደል? አዎ። ሌላው ደግሞ ለተጨነቀ ሰው ምክር ይሰጣል። ለተከፋ ሰው ጥሩ ፍት ይሰጣል። አሁን ገባኝ። ስለዚህ ሁላችንም ሰጭነን ማለት ነው። አዎ። ይህንን ሁላ ነገር የነገረችን እናታችን ነበረች። ማማከረ ነገር አለ ብለህ አይደል የጠራኸኝ? ነው ወይስ ጭልጥ አድርጌ ጠጥቼ እስክረጋጋ ነው የምጠብቀኝ? እኔ ሐሳብህ ምንም አልተመቸኝም። እኔም ሐሳቧ እኮ አልተመቸኝም። ጭራሽ ሴት ነች እንዴ ሐሳቧ? ምንድን ነው የምዘባርቀው? እኔ የማወራ እኮ ስለ ቤዛ ነው። ምን ተፈጠረ? አይ ሰሞኑን አካሄዷ በሙሉ አልተመቸኝም። የሆነ ያሰበችው ሴራ አለ። ቆይ የነገረች ነገር አለ እንዴ? በምን እድል አርጎት ነው? እንዴት ማለት? ማለቴማ ምን ነግራይ እንደሆነማ ሙሉ መረጃ ላንተ ነግሬ ከወንድሜ ጋር ታገናኘኝ ነበር። ቆይ ከወንድሜ ጋር መገናኘት ትፈልጋለህ? በደንብ ነው። ያውም ከመንታ ወንድሜ ጋር። በጣም ጥሩ። አይደለም ከመንታ ከራስ ጋር ማለት በሚቀል ሁኔታ አገናኛለሁ። እንደውባክ ይቻል ከሆነ አድርግና እንደው ከስጋዬ ከእናቴ ልጅ ከወንድም ያገናኝ። ችግር የለውም። ይወለ ምን ታረጋለህ መሰለ ቤዛን ታገኛትና ታወጣጣታለህ። ሰሞኑን ጭንቅላቴ ሊፈነዳ ነው። እኔን ስንት ጭንቅላታቸው መፈንዳት ያለባቸው ሰዎች ባሉበት ሀገር ያንቺ ጭንቅላት ምን በወጣው? እኔን እናቴን እኔን እንደው ምን ላርግ? ምንም አታርግልኝ። እንደው ከቻልሽ ወደ ገንዘብ ብትቀይሪልኝ ደስ ይለኛል። ከቻልሽ ነው። እኔም እኮ ከቀናቶች በፊት እንደዚህ ነበር የምስቀው። እንደው ዳንኤልስ ምን አለ? ሰምቷል አይደል? እሱማ ምን አለበት? አይሞቀው አይበርደው። ነግረዋለሁ። ግን ስነግረው ምንም አልደነገጠም። እኔ እዚህ ልጨነቅ እንጂ። እኔ ምልሽ የሆነ ነገር አስቦ ይሆን እንዴ? ይሄ ድርጅት ከተዘጋ ለኔ ምንም አታደርግልኝም ብሎ ሌላ ማራጭ እየፈለገ ይሆን እንዴ? ይሆን እንዴ? ይሆን እኔ በቃ ተደርሽበታለሁ። እሺ በቃ ያው ታቀየለ ሳማክር ሁሌ እሺ እኔ አይሰው አሁን ዋሊያ ከተራራ ወርዶ ሜዳ ላይ ይኖራል ቢል ማን ያምናል? አለመተማመን እኮ ከባድ ነው፣ ከባድ ነው። ታመንክልኝ ካድከኝ ከባድ ነው እኔን
እኔ ነው አዲያ ደውድ መልከን ተራራ እንደገፋ አየ ሰው ልጅ እንዲ ቆይ ምን ነሽ ነው ፈዘዘልሽ? አይ ምንም ዝም ብዬ ነው። ከኔ መደበቅ ጀመርሽ ነው? ካንቺማ ምን እደብቃለሁ? ግን ምን ንገሪኛ። ዛሬ ብር ምግብም የሰጠን ሰው የለም። ምን ነው እራብሽ እንዴ? እራ አይደለም እዛ ጋር ያለው ልጅ ማንም ሰው ብር አልሰጠውም። ይሄኔ ቆርቦት ይሆናል። እሺ ነይ በቃ እንጣ ወተን ልናገኘው እንችላለን። ውጭ ጋር ሰው ከሰጠን ለሱ እንሰጣለን። እሺ እኔ እኮ ሁልጊዜ ሳያችሁ በጣም ታሳዝኑኛላችሁ። ለምን እላለሁ እኔ እንዴ? እናንተ እኮ በዚህ እድሜያችሁ ይሄ አይገባችሁ። እናንተ መኖር ያለባችሁ መኖር የሚገባንን እየኖርን ነው። አምላካችን አይሳሳትም። ከዚህ በታች ራሱ ብንኖር እሱ ትክክል ነው። ስለዚህ አናሳዝነው ማለት ወይ ጉድ። ከምኖቹ አገናኝ ደግሞ እውነት ነው። የእውነት ዛሬ ትልቅ የምስራች ነው ይዤላችሁ የመጣሁት። ምስር ብላ አትሉኝ? ምስር ብላ? አረ አያርግብኝ። ምስር ለሌ በእኔ ጨጓራ ላይ ምስር ተጨምሮ? አረ አያርግብኝ። ይልቅ እኔ የምስራችሁን እነግራችኋለሁ። እናንተ ጥሬ ስጋ፣ ቁርጥ፣ ክትፎ ብቻ ደና ደና ነገር ብላ በሉኝ። ይኸውላችሁ ከልጅ በላይ የሚወዷችሁ ከልጅ በላይ የሚንከባከቧችሁ በጣም ምርጥና ጥሩ ቤተሰብ አግኝቼላችኋለሁ። እንዴት ነው ቤቱን እንዴት አገኛችሁት? ደስ ይላል አይደለ? አዎ በጣም። እናንተም ወደፊት እንደዚህ አይነት የራሳችሁ ቤት ይኖራችኋል። ምን ማለት ነው? እንጂ ደግሞ ወደፊት ማለት ይሄን የመሰለ ቤት ከዚህ በኋላማ የነሱ እኮ ነው። አዎ ልክ ነው። ይኸውላችሁ ልጆች፣ እኛ ልጅ የለንም። ከዚህ በኋላ እናንተን እንደ ልጅ ነው ማየት የምንፈልገው። ስለዚህ ሁሉም ነገር የእናንተ ነው። እሺ ግን እንዴት ማለት እንትን ነው? ያው አለ አይደል? አንዳንዴ እኮ ይሆናል እኮ። ያው በዚህ ላይ ደግሞ በመንገድ ስንተላለፍ ሁሌ እዛ ቦታ ላይ ቁጭ ብላችሁ እናያችኋለን። ደግሞ መተሳሰባችሁ፣ መተፈቃቀራችሁ፣ አንዳችሁ ለአንዳችሁ መተጋገዛችሁ በጣም ልብ ይነካል። በጣም ነው ደስ ያለን። የእውነቴን አይደል እንዴ? ሁሌ በዛ ጋር ስናልፍ በመንገዱ እናያችኋለን። አዎ በቃ እንትን እናድርግ። በቃ እናንተን ትንሽ ስለደከማችሁ መኝታ ቤት አዘጋጅተንላችኋል። ቆንጆ መኝታ ቤት ነው። ገብታችሁ እዛ አረፍ በሉ። ግዴ ተነሱ።
ፋኒ ይሄ በጣም ንጹህ አልጋ ነው። አሁን እዚህ ላይ ነው የምናረው? እኔ እንጃ። እኔም እኮ ሳይው ከበደኝ እንዳናበላሽባቸው ብቻ። ወይ ደግሞ እዚህ መሬት ላይ አንጥፈንተኛ? አዎ በቃ አንጥፈንተኛ እንደዚህ ይሻላል። አይ ያው እኮ ነው፣ ልብሱንም መሬት ላይ ብናወርደው መቆሸሹ አይቀርም። ታዲያ ምን ይሻላል? በቃ ተጠንቅቀን እንተኛና ከተቆጡንም ነገ ጠዋት እናስተካክለዋለን። እሺ። የኔ ውድት፣ ይሄ ንጹህና ውድ አልጋ የሚያንጸባርቅ ቤት ከኛ አይበልጥም። ይህን ሁላ ነገር የሰሩት እኮ ለእኛ አስበው ነው፣ ለእኛ ለሰው ልጆች ብለው። ስለዚህ ፈታ ብለሽ ተኝሽ። በጣም አሪፎች ናቸው አይደል? እንዴ አሪፍ የሚለው ቃል አይገልጻቸውም። እንዴት ቆሻሻ እንደሆኑ! መኝታ ቤቱን እኮ ሊያቆሽሹብን ነው። አንቺ ደግሞ ምን ሆንሽ? ሰውየው መጥቶ እስኪያያቸው ብቻ እኮ ነው። ልክ ሲሄድ እነሱንም ጆሯቸውን አንጠልጥሎ በካልቾ እያሉ ከዚህ ፎቅ ማባረር። ይኸውልሽ፣ እስከዛ ጊዜ ድረስ ግን መስዋዕትነት መክፈል አለብን። አዎ በደንብ መያዝ አለብን። ሰውየው ልጆቹን በደንብ እንደያዝናቸው ማወቅ አለበት። እሺ። አዎ መጀመሪያውኑም የነገርነው እንደዛ ብለን አይደል? ስለዚህ ልጅ እነዚህን ልጆች እነዚህ ወዛቸውን ቀይረን የቂቤ ቅል ማስመሰል አለብን ከነገ ጀምሮ። ኮኪ፣ አሁን አምላካችንን ማመስገን አለብን። እሺ፣ አንቺ ጀምሪ። የተከበርከ ኃያል አምላካችን ነው። በቃ እጥብ እጥን አድርገን መለወጥ። ታዲያ ምን ማድረግ ይቻላል? ግን በምን እንደሚወሱ እኔ እንጃ። ወይ ጉድ! ስሚ ልጅ፣ ምግብ አንመርጥላቸውም። የተመጣጠነውን ባፍ እያለን ወዛቸው መመለስ አለብን። እምቢ ካሉ ደግሞ ይኸውልሽ በቅቤ በቅባት ሁላ ነው የምናጥባቸው። እየቀለድክ ነው? የምሬን ነው እንዴ? ይሄ አሁን ይሄ ድርቀት እንደው በምን ይወዛል? ይህ እኮ ማለት የኛ የልጅነት ድርቀታችን እኮ ነው እንዴ! በምንም አይወዛም። አትልፊ እንዴ! ታዲያ አንተ በምንድን ነው ወዞ የተመለሰው? ወይ ጉድ! ይኸውልሽ ሶስት ህጻናት የሚያድግበት የተመጣጠነ ምግብ እላይ ላይ አልቋል። የምሬን ነው የምልሽ። ያው ቅባቶቹ ምናምን ሳይረሱ ማለት ነው። እነ ቫዝሊን እነ ኮኮስ ምናምን። ልጆቹ እንዴት ናቸው? እንዴ ልጆቹ ምን ይሆናሉ? የተቀማጠለ ኑሮ እየኖሩ እሱማ ምን ይሆናሉ? እኔ ግን እኮ ያልኩ የማያውቁትን ቅባት ምናምን በልተው አልታመሙም ወይ ነው። ምንድን ነው የምትቀባጥረው? ይልቅ አሁን ስለተገናኘንበት ጉዳይ እናወራ። በደንብ ስማኝ። እሺ። አንተን ያልሰማሁ ማንን እሰማለሁ? እሺ ምንድን ነው? ቀጥል። ይኸውልህ ስለ ልጆቹ የሆነ ነገር ማድረግ አለብን። በጣም እያሰብኩበት ነበር ሌሊቱ ሙሉ ያደርኩት። ምንድን ነው? ይኸውልህ ምን መሰለህ፣ አንተም ትልቅ ኃላፊነት አለብህ። ሁሉንም ነገር የምንጠብቀው በሚስጥር መጀመሪያ። አንተ ደግሞ ከወሬያችን በኋላ አይደርስም? ምን አይደርስም? አይደርስም። ቢደርስ እኮ ደስ ይለኝ ነበር፣ ግን አይደርስም። በስመ አመረከረ በጣም ብሶብሃል። ዴ ችግር የምነበረው እኮ ቢደርስ ግን አይሆንም። እኔ እኮ አንተ ትበልጥብኛለህ እኮ። አንተም ብሰማ ነው የሚሻለኝ እኮ። ኧረ እባክህ አሁን አይደርስም ምናምን ስትላል ነበር። ደረሳ ደረሰ። ወረኝ በእጅጌ ያስክ በኋላ ነው ገንዘቡ። እሺ ምንድን ነው? ቀጥል። ይኸውልህ ከውጭ ሀገር የሚመጣው ፈረንጅ የሆነ በደንብ ቻፓ ሳይለቅ አይቀርም። ቺቺኳ ደግሞ ገንዘቡን ከያዘች በኋላ እጥፍ የምትል ምናምን ነው ይመስለኝ። ስለዚህ የሆነ ነገር ማድረግ አለብን። እሺ እና ምን እናድርግ? ሁለቱም ህጻናት እኔም ብቻ መውደድ አለባቸው። ሰውየው ከሄደ በኋላ ብቻውን መሆን እንኳን ቢያስብ እንጂ። በቃ ልጆቹ እኔን መረጡኝ ማለት ደግሞ የሰውየው እርዳታ ቀጥታ ወደ እኔ ዞረ ማለት አይደል? አይ አስተሳሰብ፣ አይ ጭንቅላት፣ ልክ እኮ ነሽ፣ ልክ ነሽ። ሆ በዚህ ጊዜ ሰውን ደግሞ ማመን ከባድ ነው።
كباد نو نت اشي تاديا قوي يقول عند مامنو سو يالو انت بتشانه ماننم انداتم ماننم ايه مقزز اشاون اندي نو مارك يالب ايه كواد بسرا نو سلازي ارا لازي ما يقبال انتو نتنو لازي بدنب نو ميقبا بك ارا يولا بك انتيني مسلك انتيني ما يمرط بعالم لا يلم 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 الشينيوت اسفلاكي كون مصطفى قرنا سرالت من ما اساسبش يا لج كن انديت هوني انينجا اني مكوسن ياسبكو نبر እንዴት ተመቻቸል? እሱ ግን አሁን እኔ እርቦት ነው የሚሆን? አው ግን እኮ እኛን ያኑሩ ስለሌላ ሰው ብንጠይቃቸው ሊቀየሙ ይችላሉ ብዬ ነው። ለዛ ብዬ እኮ ነው ያልጠየቀችው። እሱማ ልክ ነሽ። ግን የሆነ ነገር ማድረግ አለብን። የኔ ፍቅር የሆነ ነገር በልጆቹ ዙሪያ ልነግራ ሐስቤ ነበር እንዴ አረ መገጣጠም በጣም በሚያስደንቅሽ ሁኔታ እኔም ስለነሱ የሆነ ነገር ያሰብኩኝ ነበር እቆይ ምንድነው ያሰብሽው እስቲ ንገሪኝ አይ አንተ ካሰብከማ መጀመሪያ አንተ ንገረኝ እግድ የለም አንቺ አይደል መጀመሪያ ያሰብሽው ንገሪኝና ከዛ በኋላ እኔ እናወራዋለሁ እንዴ መጀመሪያ እኔ አንተ እንዳሰብከው አላውቀም ነበር አበል ወይ እንዴ አንቺ ደግሞ በቃ ግግም ካልሽ ግግም ነው እንዴ እሺ ታዩ ቢዮልሽ ምን መሰለሽ ለነዚህ ልጆች ከዚህ በኋላ ፊት ማሳየት የለብን። የሆነ ነገር ስጠይቁን ኮስተር ብለን ሁሉ ነገር ማረግ ያለብን። እዴ ደሃ ፊት ካየ እንዴ በልጥጥጥጥ ነው የሚለብሽ። ጭራሽ ይኸውልሽ በልጅነታቸው የነን ቤት ካልሸጡ እግዚአብሔር ይሁንን። አልጋ ላይ ወጥቶ ሽንታቸውን ካልሸኑልሽ በቅርቡ እርግጠኛ ነኝ የሆነት። ስለዚህ ይኸውልሽ ፊት ማሳየት የለብንም ኮስተር ኮስተር ብለን በቃ ሁሉንም ነገር። አይገርምም? እኔ ራስኩ ይሄንን ነገር ነው ለነግረው ያሰብኩት የነበረው ይሄ ዳሃ ፊት ከሰጡት ምናምን ያልከው ነው እንጂ ማላውቀው እንዳል ያሰብኳት ነገር እኮ ነው የነገርከኝ የሆነት በቃ ስለዚህ ወልሽ ሲመጡብሽ ኮስተር ነውሽ እንዴ አንተስ ማለት ያው እኔም እንደዛው አረጋለሁ አንቺም እንደዛውሽ ኮስተር ባይባጭ በቃ ወይ ይቅርታ የሆነ ነገር ልጠይቃችሁ ነበር ጠይቂ ምንም ችግር የለም የፈለግሽው ነገር አለ ለእናንተ አይደል እንዴ ያለው ጠይቂ ምንድነው ችግር የለውም የፈለግሽው ነገር ጠይቂኝ ሁሉንም ነገር አረግልሻለሁ ግድ የለሽም ጠይቂ ምንድነው የሆነ ቦታ መሄድ ፈልጌ ነበር በስመ አብ ለካ ሁሉ ጣሉጣ ያልኩኝ ጻጽብ እኮ ነው የመጣሽው ነይ እንውጣለው ነይ እስኪ ቀስበል ወይ አረ ቆየት ነው ምን ሆነ ነው ወይ ስካንዴ መጣ ትንሽ ይብር ፈልጌ ነበር ምን ያህል ትንሽ ብር እኔ እንጃ ብቻ ትንሽ ይብር ቆለም ፈልገሹ ነው ይሄ ማስቲሽ ምናምን አረ እንደሱ አይደለም እንደዛ እንዳይሆን ወይ ጉድ ይኸውልሽ አንቺ እኔን ምረጭኝ እንጂ ማማን ነው እኔን ውደጅኝ እንጂ ከዚህም በላይ አረግልሻለሁ ያው ወዴት እንደ ምን መብላት ትፈልጋለሽ? የፈለግሽው ነገር ልስራልሽ ጠይቂ። አሁን እኮ ነው የበላነው። በጣም ጠግቤያለሁ አመሰግናለሁ። ተሳቀሽ አይደለም አይደል? አረ በፍጹም። እሺ። አይሽ እኔ በጣም ጥሩ ሰው ነኝ ከዳን የሚበለጥኩ በጣም ጥሩ ሰው ነኝ አንቺን ደግሞ ስገምት ከህትሽ የተሻልሽ ጥሩ ሰው ትመስያለሽ አረ በፍጹም እንደውም ከኔ በላይ እህቴ ጥሩ ሰው ነች ደግሞ የጥሩ ሰው መገለጫዎች
ከኔ ልክ እሱ ጥሩ ሰው ነው የሚለው እንዴት ማለት አልገባኝም አሁን ለምሳሌ አንቺ ራስሽን ዝቅ የምታረጊ ከሆነ ክርስቶስ ከፍ ያረግሻል በተቃራኒው ደግሞ ራስሽን ከፍ የምታረጊ ከሆነ ትምክህተኛ ትሆኛለሽ በጣም ይገርማል ማለቴ አንቺ እንዴት ይሄን ሁሉ ነገር በዚህ እድሜሽ ልታውቂ ቻልሽ? ብዙም አላውቅ ግን አንዳንድ ጊዜ እኔ እናቴ ቤት ውስጥ ስንሆን መጽሐፍ ቅዱስ እናነባለን። እኔ ምልሽ ግን ቅድም ገንዘብ የሰጠሽው ጎረምሳ ምን ዘመድሽ ነው? ማለት ወንድምሽ አጎት ምናምን? አረ ምንም አይደለም። ምንም አይደለም ማለት ምንሽም ምንሽም? አው እዛ سنቀመጥ ሲለምናየው ነበር እንጃ ላውቀው በጣም ነው የሚያሳዝነኝ አረ የምን አባቱ ነው የሚያሳዝነው ወጣም ሻጎረምሳ ተነስተ ተፈተፈ ብሎ አይሰራም አይሸከምም ከህፃን ልጅ ገንዘብ ከመቀበል ባለጌ ይልሽ አንቺም ልምከርሽ እሺ ከዚህ በኋላ ለእንደዚህ አይነት ሰዎች ድንቡሉ 5 ሳንቲም እንዳታወጪ እሺ እንዴ ሰነፍ እኮ ነው የምታረጋቸው ይሄንን ልምከርሽ እሺ ማንም ሰው ባይቸገር ኑሮ ከወደ ልመና ውስጥ አይገባም ደሞ ለተቸገረ ያላችሁን ሁሉ ስጡ እንጂ መርጣችሁ ስጡ እኮ አይልም አምላክ እንዴት ማለት ልመና በጣም ከባድ ነገር ነው ማንም ሰው የመጨረሻ ችግር ላይ ካልደረሰ በስተቀር ወደ ልመና ውስጥ አይገባም አብሺ ሙሉ ጤነኛ የሆነውስ እሱ መመርመር ያምላክ ስራ ነው የኛ ኃላፊነት ያለንን መስጠት ብቻ ነው አቢ እየበላሽ እየበላሽ ብርሽን ከመስጠት ይልቅ ወርቅሽን ከመስጠት ይልቅ የምትወጂውን ነገር ከመስጠት ይልቅ ሰው ሞደድ ይበልጣል ብር ከመስጠት በላይ አየህ ነገር አንቺ እኮ የብርን ጥቅም ስለማታውቂው ነው ግን እኮ ክርስቶስ ራሱ ምድር ላይ መጥቶ የሞተው ለገንዘብ ብሎ አይደለም ለሰው ፍቅር ነው በዚህ ልክ ነው የሚወደው እኛ ግን ተራ እንደምንለው እንደ ብር ራሱ አልወደድ ነው የኡነት ንግግሮችሽ ካንቺ ድም የሚጠበቁ አይደሉም በጣም የበሰሉ ናቸው በጣም ጎበስ ልጅ ነሽ እሺ ያናህል አይደለሁም ግን ስለመስጠትና ታችን ሁሉ ለተነግረን ነበር እንዴ አሁን ከነገርሽኝም በላይ እስቲ ቆይ ምን ትላችሁ ነበር ሁሌም ከመቀበል ይልቅ መስጠት ያስደስታል እንዲሁም መቀበል የውስጥ ደስታን አይሰጥም እዳ ነው ትለን ነበር አዎ በጣም ምርጥ ንግግር ነው ታዲያ ምን ይጨመር ምን ይጨመር አይ ምንም አመሰግናለሁ አፍሽን እንኳን ያዝብ ያደርግልኝ አረ ችግር የለውም ቢ ቢ እየበላሽ አይ በቃ በቃሽ እሺ ስታድጊ ምን መሆን ነው የምትፈልጊው ዶክተር ነው መሆን የምፈልገው በቃ ጎበስ ሐኪምስ ከመቶኝ ድረስ እኔ ፈለግሽው ነገር ረዳሻለሁሽ እሺ አመሰግናለሁ እሺ ይኸውልሽ አንቺ ብቻ ነኝ ወደጂ ማለቴ እንደ እናትሽ ይኸውልሽ በቃ እናትሽ ነኝ እሺ በጣም ነው የማመሰግነው እሺ በቃ አሁን ነዳኒ ሳይመጡ ምግብ እንስራላቸው ገብተን ካልሆነ እኔ እናንቺ ነው ሲመጡ የሚበሉን እሺ እንዴ ተቀልጫለ እንዴ? ይሄው ነው አስገብቻት መንጣቴ እኮ ነው። እና አሰመጥካት? አረ አሰመጥካት? አሰመጥካት ነው አሰመጠች ነው የሚባለው። እንዴ የምትናገረው ንግግር መሰለ እንዴ? ማለት እንዴት ማለት? ምን አለ ግን የሷን ጭንቅላት ላንተ በሰጠ? ብዙ ነገሮችን እኮ ታቀለልኝ ነበር። ለነገሩ ቶ በዚህ ጭንቅላት ይሁሉ ብር የተቀበልከኝ የሷን ጭንቅላት ብትገጥምማ ኖሮ ነፍሴን ነበር የምትበላት። ይሄ እኮ ታዲያ ቀላል እኮ ነው ማቆም ይችላል እኮ እንዴ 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 አቡዬ ምን ሆነ ነው እንዴ እኮ ቀልድ ነው እንዴ ቀልድ አታውቅም እንዴ ኦኬ አቡዬ አንተ ደሞ ቶሎ ነው ለግስላ የምትሆነ አቡዬ ምን ሆነ ነው አዎ እንዴ ቀልድ ነው አትለኝም እንዴ ታዲያ ባንተ ቀልድ አለ እንዴ እ ዋሊያው ባንተ ቀልድ እሺ እና ምን አለች
سما ልጅቷ ግን የሆነ መጽሐፍ ቅዱስ ምናምን ጠባር ጋር ነው ያላችሁ መሰለኝ በቃልኩ ስለ መጽሐፍ ቅዱስ ነው ስታወራኝ የነበረው ወዳኛለች ማለት ነው አይደል አዎ በጣም በቃ በድንብ ቅረባት ምከራት እኔ ለምከራት ሷል እንኳን መምከረና ይኸውልህ የነገረችኝ ራሱ በትክክል በቅጡ ከገባኝ ጎበዝ ነኝ እንዴ ምከራት አላያትም እኮ አሁን እቺኛው አንተውና ያቺኛው ደግሞ ጀምር ሁለቱም ወዳንተ እንዲሆን አይደለ አው በሁሉም ነገር ብለጣት እቤትም እውጭም እሚልሁን ነገር ያደረክ የራስህ እንዲሆን አድርጋቸው በጣም አሪፍ አው እንግዲህ ከዚህ ቀረውን እኔ አገኛቸውና አንድ ነገር ጭንቅላታቸው ውስጥ እየከተትኩ ሼፕ አረጋቸዋለሁ እንዴ ሰላማት ምን ሼፕ ሼፕ ይቀር እና ይኸውልህ ስታገኛቸው ስለኔ ጥሩ ነገር ንገራቸው በቃ ሼፕ አረ ሼፕ ይለኛል እንዴ ረተን መልጣጣ ሼፕ አግኝቼ አንድ ነገር አወራቸዋለሁ ማለት እንዴ ምንድነው? ደህና ነህ? ኮስ እየተጫወትና አብረን ትጫወታለህ? ማኔ አራ ከኛ ጋር ኮስ እንጫወት። ታውት እሱን ታውትና እኛ አብረን እንጫወት አይሻልም? እሺ እንጫወት። እንዴ ምንም ችግር የለም። ኮስ እንደውም በጣም ጎበዝ ነኝ። እንጫወት። ስሙ እሷ ግን በደንብ እያጫወተቻቸው አይደለማ ምንም ችግር የለም ስለ እሷ አታስቢ ፊቷን ጭፍጭፍ ምናምን አረጋቻቸው ከልጅነቷ ነው እንደዚህ ናችሁልኝ እናንተ ምንም አይሰማችሁ እኔ ያለሁላችሁ እኔ በደንብ አጫውታል የፈለጋችሁበት ቦታ እየወሰድኩ አጫውታችኋለሁ እሺ እሺ ስትጫወት ጎበዝ ናት ደስ እያላት ነው የምትጫወተው በቃ ደስ ትላለች በደንብ ነው ያጫወታችሁ በነገራችን ላይ ሚስት በጣም ነው የምትወድህ እንዴት ማለትማ ከመጣሁ ጀምሮ ስለ አንተ ነው የምታወራው በደንብ ነው የምትወድህ በቃ ደስ ትላለች ሁሉ ጊዜ ስለ አንተ ትናገራለች በቃ አንተን ነው የምታስበው ሚስት በጣም ነው የምትወድህ ነው ደንብ በጣም ጥሩ ሰው ናት ተይ እንጂ ደግሞ ምን አይነት ቀመር ቀምራብኝ ይሆን በቃ እየተጫወትን ያለኩ ነው ዝም ብሎ ዘሎ ይገባብን ኦኬ ምን አይነት ሰው ነው አክሽ በቃ እንደዚህ አርጊያ እሺ ምን ላድርግ ጨዋታውን ቀይሪውና ጨዋታውን ምረጭና ተጫውጪ ከዛ እሱን ብለጭ አዎ ገባይ እሺ በቃ በኋላ ደውላለሁ እሺ ቻው ቻው እኔም በጣም አመሰግናለሁ አረ ምንድነው ያለችኝ? በኋላ ከፍላለሁ ነው በኋላ ደውላለሁ ነው ያለችው። እጭ የሚያስጠላኝ ነገር ይሄ ነው እኔ በስልክ ስራ መስራት የሚያስጠላኝ ነገር ይሄ ነው በቃ እኔ እዴ ወይ ደሞ ሞባይል ባንክ ልጠቀም እንዴ? ምክንያቱም በስልክ እናውራ ሲሉኝ በስልክ አስገቡና አላችኋል። ይሄ በጣም ምርጥ ሐሳብ ነው። አይ ጭንቅላት እንደሱ ይሻላል። ይሄ ለስልክ የሚሰራ ስራ በጣም ነው የሚያስጠላኝ። ያንተ ጸጉር አያድግም እንዴ? እንደዚህ ነው ማሳክሎ አሁን? አረ እስቲ የሆነ ጨዋታ እንጫወት። የዛን ነገር ምን አይነት ጨዋታ? እሺ በቃ የሆነ ጨዋታ እንጫወት። እናንተ ሁለታችሁ እኔ እና ማሚ ደግሞ አንድ ላይ እሺ ምን መሰላችሁ ጨዋታው የሚሆነው እኔ ጠንካራ ጥያቄ ማምን ጠይቃታለሁ ማም ደግሞ እኔን ጠይቀኛለች ጠይቂያት በደንብ ጠይቂያት በቃ ዳዲ እኔን ይጠይቀኛል እኔ ደግሞ ዳዲን ጠይቀዋለሁ ተስማማ የኛ ቢቀርስ
እኔ ተስማምቻለሁ። እሱማ እኔም ተስማምቻለሁ ችግር የለውም። እሺ በጫዋታው ላይ በፍጹም ማሸት የተከለከለ ነው። እጃችሁን አጥቶ ነገር እዚ አሁን እኔ ምላችሁን በሉ የኡነት ብቻ ልናወራ ቃል ግቡ። ኡነት ለመናገር ቃል ግቡ። ጉድ እኮ ነው። ምን ነው እነዚህ ሰዎች እንደዚህ ዝም አሉ? እኔ ሰው ዝም ሲል ደስ አይለኝ። ዴ እንዴት ሰው ልጅ ዝም ይላል? ዝም ይባላል? ያለዲያ ሰው ዝም ሲል ደስ አይለኝ። ዴ እሺ ከቀዝቃዛ አየርና ከሞቀ አየር ብዙ ጊዜ በማታ ውጭ ላይ እንቀመስ ለነበረ ቀዝቃዛው አየር ለምጆአለ። ስለዚህ ቀዝቃዛ አየር። እሺ ተመልሶልኛል። ማን ነው ቀጣይ ተረኛ? አሁን ተረኛ ዳዲ ነው። ጠይቀኝ ነኝ። ጥያቄ? በስመ አብ ጥያቄ። በጣም አጣብቂኝ የሆነ ጥያቄ ነው ጠይቀሽ። ወይኔ የምትመልሺው አይመስለኝም ይሄን ጥያቄ። ነገርኝ እሺ። ከበርገር እና ከፒዛ በርግጥ ቅርጹ አልጠፋብኝም፣ ግን ልጅ እያለሁ ስለሆነ የበላሁት ጣዕሙ ጠፍቶብኛል። ስለዚህ መልሽ መልሽ። በቃ እንደው ምን ይጋብዛችኋለሽ? ምንድን ነሽ አንቺ? ምን ቤት ነሽ? ይኸውልሽ መጋበዝም ካለብኝ እኔ ነኝ ጥያቄ ነው የጠየቅኩት። እኔ ነኝ መጋበዛት። አይ አሁን የኔ ተራ ነው። እኔ ነኝ የምጠይቅሽ። ዝግጁ ነሽ? እሺ ዝግጁ ነኝ። እሺ በዚህ ምድር ላይ ህይወትሽን ስጪ ብትባይ ለማን ትሰጫለሽ? እንዴ አረ ይሄ በጣም ከባድ ጥያቄ ነው። እንዴ የሆነ ስለ ከለር ምናምን ነገር ጠይቅ እንጂ በጣም ከባድ ጥያቄ ነው። አረ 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 ከጫወታው ግን መውጣት አይቻልም። ደግሞ ቃል ተገባብተን የለ እንዴ? እንዴ በቃሽ። መልሽ መልሽ። ትክክል ትክክል መልሽ። ቤተሰቦቼ ሞተዋል። በቃ ጓደኛም የለኝም ዘመድም የለኝም ማለት ያላቃቸው። ስለዚህ በዚህ ምድር ላይ የማውቀው እሱን ብቻ ነው። ያው ለሱ ሰጠዋል። በደንብ ተመልሶልኛል። ኮኪ ቀጥ። እሺ አሁን እኔ የምጠይቀው ዳዲን ነው። ዳዲ እሷን ምን ያህል እንደምትወዳት እንዴት እንደምትወዳት በሚያምር አገላለጽ ገለጽላት። እኔ ደግሞ ቶሎ የሚያዛጋኝ ነገር አለ። በቃ ልተኛል። በቃ ተውት፣ እሱ ይሄድ። ተውት፣ እኛ እንጫወታለን። ወዴት ነው የሚሄደው? ቃለ እኔ እኮ እየቀለድኩኝ ነው። እስኪ ደክማችሁ ድረስ እንጫወታለን። ችግር የለው፣ ችግር የለው፣ ችግር የለውም። መልሳ ያው እኔም እሷ ማለት ለእኔ ብዙ ነገር ናት። በቃ ብዙ ነገር ሰጥታኛለች። እሷ ውስጥ ያለችውን ሴት ወዳታለሁ። ስለዚህ ቤዛ በጣም ወድሻለሁ። በጣም ይገርማል። እኔ እኮ በዚህ ሰዓት ከእንቅልፍ የተነስቼ አላቅም።
እኔ ደግሞ ጧት ተነስቼ እኮ እቲ ዘይልቴድ ነው ብዬ ነበር። ይሄ በጣም ሰላም ያለው ቦታ ነው። እዚህ መጥቼ ቁጭ ስል በጣም ነው ደስ የሚለኝ። ደግሞ መጥቼ ሳመሰግን ነው የውነት ደስታ የሚሰማኝ። አንቺ ምን ሰጥቶን ነው የምናመሰግነው? እስኪ ምን ሰጠኝና? ቆይ አንቺ ምን ሰጥቶሽ ነው የምታመሰግኝ? ምን አጣሁኝና? ስንት ነገር ሰጥቶሽ አንድ ነገር ብቻ ስላልሰጠሽ እንዴት ላታመሰግኝ ትችያለሽ? ብዙ ነገር እኮ ነው የተሰጠን፣ ያው ብዙን ማየት ስላልቻልን ነው እንጂ። እሺ ቆይ አንዱንስ ቢሆን ለምን ያስቀርብናል? የሚያስፈልገን ከሆነ እንደማያስፈልገንና እንደማያስፈልገን እኮ እኛ ለራሳችን አናውቅም። ዛሬ በጣም የፈለግነውን ነገር ልክ ስናገኘው ተራ ይሆንብናል ወይም ያጠፋናል። እኛ ከምንፈልገው ይልቅ እሱ የሚጠቅመንን ቢሰጠን አይሻል? በጣም ይገርማል። ይህንን ወሬ ካንቺ አልጠበቅኩም ነበር። ቆይ ግን የምርሽን ነው ቤተ ክርስቲያን ብለው ነው የሄዱት? አዎ፣ እኔ ራሱ አብሬያቸው ልሄድ ነበረ፣ ግን አባቴ ብቻውን ይሆናል ብዬ ተውኩት ቀረው። ቤዛ ቤተ ክርስቲያን የእውነት ቀመርማ አለች። እኔ የምልሽ ብዙ ጊዜ የሆነ ጥያቄ ልጠይቅሽ እያሰብኩኝ ነበር። እሺ ጠይቀኝ። ጎዳና እንዴት ነው የወጣችሁት? ማለት ብቻችሁን ናችሁ? ቤተሰባችሁስ አሉ ወይስ የሉም? እኛ እኮ ስናገኛችሁ ብቻችሁን ስናገኛችሁ በጣም ግራ ገብቶኝ ነበር። አባታችንን አናውቀው፣ እናታችን ደግሞ ብቻዋን ሆነን ያሳደገችን። በጣም ብዙ ብርም ነበራት። በቃ እኛም በጥሩ ሁኔታ ነበር እያሳደገችን ነበር። መጽሐፍ ቅዱስ ከልጅነታችን ጀምሮ ታስነበበን ነበር። በቃ እናቴ በጣም መልካምና ጥሩ ሴት ነበረች። እሺ፣ ከዛም በኋላ ሁለት ሰዎች መጡና አባታችሁ ብዙ ብር ተበድሮ ነበር አሉ። ፖሊሶች ይዘው ነበር የመጣው። ከቤት አስወጡ። የእናቴንም ብሮች ወሰዱት። ከዛ ጎዳና ወጣ። እሺ፣ ከዛስ? ከዛ ቀን ጀምሮ እናቴ ማመም ጀመረች። እየባሰባት መጣ። ሐኪም ቤት ሳትሄድ ሞተችብኝ። ይቅርታ ማሚዬ፣ የማይሆን ጥያቄ ጠይቄ ያስለቀስኩሽ አይደለ? በጣም ይቅርታ። እሺ በቃ አላለቅስም፣ ከዚህ በኋላ አላለቅስም። እሺ በደንብ አወራሻለሁ። እሺ ሁለታችንም ብዙ ሐኪም ቤት ሄደናል፣ ብዙ ሞክረናል፣ ግን በቃ ልጅ ማግኘት አልቻለም። ችግሩ ከኔ ይሁን ከዳኒ ምንም ነገር አላወቅም። ኧረ እኔ እንደውም ምንም ነገር ማወቅ አልፈልግም። ማሚዬ ከአንቺ የተሻለ አላቅም። እንኳን ከአንቺ የተሻለ ቀርቶ ከኮኪም የተሻለ ነገር አላቅም። ግን አንድ ነገር ልንገርሽማ። እሺ ንገሪ። ዓለም ላይ አይቻልም የተባለውን ነገር ሁላ ሰርተዋል። ጠፈር ላይ ወጥተዋል። ልክ እንደ ሰው የሚሄድ የሚቀመጥ ሊሞት ያለን ሰው በሚገርም ሁኔታ ቀዶ ጥገና አድርገው አድነዋል። በምድር ላይ በጣም የሚገርሙ ነገሮች ተደርገዋል። የሚገርመው ነገር የትኛውም ዶክተር የትኛውም ሳይንቲስት እስከ ዛሬ ድረስ የሰውን እስትንፋስ መስራት አልቻሉ። ስለዚህ የሰውን እስትንፋስ የሚሰራው ክርስቶስ ብቻ ነው ማለት ነው። እንደ ድሉ ነው። ያንቺ ጥያቄ የልጅ ጥያቄ ነው። ስለዚህ መልስሽ ያለው ከማያልቅበት ከአምላክሽ ዘንድ ብቻ ነው ማለት ነው። በቃ አሁን እንነሳና ቤቱን አስተካክለን እንጠብቃቸው። ምን? ኧረ ራሷ ስትመጣ ሁሉንም ነገር ታስተካክለዋለች። እንዴ ምን ሆነሽ ነው እንዴ? ሲመጡ ይህንን ቤቱ ተስተካክሎ ሲጠብቃቸው ደስ እንዲላቸው እኮ ነው። በል ተነስ። እኔ እኮ እንደዚህ አይነት ነገር ምንም ስለማልችል እኮ ነው። በቃ እንደውም እኔ አሳይሃለሁ። እሺ
ፋ አርገን ምን ተጠብቃቸው ቡናውንም አቀራርበን እሺ ና በቃ ጥሩ እሺ ኮና አንተ አይ ፒጂ አንቺ ግቢ መጣው መጣው ግቢ እሺ ቶሎ ና እሺ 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 እጂ ምን አይነት ጣጣ ውስጥ ነው የገባሁት ደግሞ እኔና ኩኪ ልጆችሽ ነን አይደል አሁንማ ልጆች አገኘው ያውም ጣጣቸውን የጨረሱ ልጆች ነው እንዴት ዳይፐር ሳቲ ምን ሳቲ ምን ሳቲ እኮ ነው እኛ እኮ እንዴ ድግ ብለን እኮ ነው የመጣንልሽ በጣም ቅልል አለኝ አሁን አይገርም እንደ ትልቅ ሰው ነው ያጽናናሽ በጣም አመሰግናለሁ እሺ እንዴ ማሚ ደግሞ ልጅ ይመሰገናል እንዴ ይቅርታ እሺ ነው ወድ ልጅ ተሳስቼ ነው እሺ ደግሞ ማረግ የምችለውን ነገር ነው ያረኩልሽ በቃ አሁን እንሂድ አይደል ትንሽ አንድ 5 ደቂቃ እንቆይ እሺ እሺ እንዴት እየወደደልህ ነው ልጆቹ በጣም ነው የወደዱኝ ለነግረህ ከምችለው በላይ እኔ በቃ ስራዬን ጨርሻለሁ በቃ ታዲያ ከዚህ በኋላ ምን አዲስ ነገር አለ የቀረ ነገር አለ እንዴ ይኸውልህ የሰውየውን ስልክ ዛሬ እንጠብቃለን አ በዚህ ላይ ትኬት ምናምን ሳይቆርጥ አይቀርም የሆነ ሰርፕራይዝ ሊያረገን ተዘጋጅቷል ስለዚህ እሱም በጉጉት ነው መጠበቅ ባይሆን አንተ ምን ታረግልኛል ለመሰለ ላንተ ላንተ ላንተም አላረገው ነገር አለ እንዴ ላንተ ምንድነውስ ምንድነው ለምኮ ላንተ የሆነ ነገር ባረግልህ በጣም ደስ ባለኝ ነበር ግን የዛሬው ካንተ አቅም ውጪ ነው የውነት በጣም ይከብዳል ምን እኔ ማልችለው ነገር እኔ ማላረገው ነገር አለ እንዴ ይወለ እኔ ዜናው እንዲሳካ ሊያወራን የፈለገው ነገር ተቃንቶ ወደ እኔ እንዲመጣ ጸሎት ነው አሁንም ያስፈልገኝ ጸሎት ያው አንተ እንደሞ አቀሃለው ጸሎት ላይ የለም እየተዋወቀን እውነት ነው አይ አይ ታዲያ ምን እናደርግ ምን ይሻለናል ወይም ጸልይ ሴት እናምጣ ጠጣ ችግር የለም ይኸውልህ እኔም ጠጣ አርጌ ቤቴ ሄጄ በጀርባዬ ተኛለሁ ከዛ በኋላ ሁሉንም ነገር እንዲያቀናው መጸለይ ነው ዛሬ የሞት ሽረት ጉዳይ ምን አዲስ ነገር አለ? ባክ ምንም አዲስ ነገር የለም። ልጆች አንዴ እናታችሁን ማውራት ነገር አለ ወደ ውስጥ ግቡ። ቆይ ሌላ ጊዜ የሆነ ነገር ሲፈጠር ቀጥታ ይደውላል አይደል? አዎ። እንዴ ዛሬ ታዲያ ለምንድን ነው ኢሜል ጠብቁ የሚለን? አትናገሪም እንዴ? እኔ በምን አቃለሁ? ሁለታችንም እኩል ቁጭ ብለን እየጠበቅን አይደል እንዴ? ቆይ አሁን ምን ሚል ይመስልሻል? እስቲ አንቺ ገምቺ። ምናልባት የኔና የልጆቹን ፎቶ ላኪ ወይም ደግሞ ደውሎ በኦንላይን አገናኝ ሊል ይችላል። እንዴ? ምን ማለት ነው የኔና የልጆቹን ፎቶ ላኪ ማለት? እኔስ? አረ እኔ አንተንም ለማለት ፈልጌ ነው እንዴ? ጮክብኝ እኮ። እንዴት አልጮህ? እኔ አንዲት ነገር ያላንቺ አስቤ አቃለሁ? አንዲት እርምጃ ያላንቺ ተጉጄ አቃለሁ? አሁን እኔ የምትዩ? አረ ተረጋጋ ውዴ እኔ ሳላስበው ነው እንደዚህ ለማለት ፈልጌ አይደለም ድንገት ነው እንደዚህ አልኩት እሺ እሺ ወይ ጉድ ሃኒ በጣም ተጨንቋል መሰለኝ ምን ሆነ እኔም እኮ መጨነቃቸውን አይቻለሁ ቆይ ለነራዳቸው የምንችል ነገር ይመስልሻል ወይ ሜዳም ምን ጉዴ የሆነ ነገር ሆኗል መሰለኝ እኔ ለመሸወድ እንዳትሞክር ሁሉንም ነገር አውቄባቸዋለሁ እኮ ነው ያለው ወይኔ ዳንኤል ማም ዳድ ምን ሆናችሁ ነው ችግር አለ እንዴ እኛ እኮ ስትጮህ ጊዜ ደንግጠን ነው የመጣነው እስኪ ዝም በሉ እናንተ በቃ እናንተ ማየት አልፈልግም ውጡልኝ እዚህ አትቀመጡ በቃ ዳዲ በቃ ተውኝ ወጡልኝ በቃ ወጡልኝ
የኔት በጣም ፈጅቻለሁ። ቶሎ እንውጣ። እሺ ነኝ እንውጣ። ስናብርዱ ዘመድ ሆኖኛ የተበጫጨቀ ልብሳችንን ለብሰን ካገኘንም በልተን ቀጣንም ተደፍተን ሞዳና ነው ቤቴ ችግር ጎረቤቴ ማጣት ጎረቤቴ የላስቲኳ ቤቴ ተመችቶም ቢሆን ቢሳካልን ኑሮ መች ያሰኘን ነበር የበረንዳ ኑሮ እድሜ ላንቱ ልበል ለክብር አባቴ መጨረሻው ያምራል የአዲሷ ህይወቴ ጎዳና። የዛሬ ዓመት ትምህርትሽን መቀጠል አለብሽ። ግን እኮ ምናምን የሚባል ነገር አይሰራም። አንቺ የዛሬ ዓመት ትምህርትሽን ትቀጥያለሽ፣ እኔ ደግሞ ከየትም እያመጣው ቢሆን እንኖራለን። እሺ ለብሰን ካገኘንም በልተን ቀጣንም ተደፍተን ሞዳና ነው ቤት። ሰው ግን ብር ያለው ለምን አይሰጥም? ያው ብዙ ምክንያት ይኖረዋል። ምን ብዙ ሰው ያለው ነገር ብዙ ካልሆነ የሚሰጥም አይመስለውም። ሌላው ደግሞ ከመስጠት ይልቅ መቀበል ያስደስተዋል። ሜላንቱ ልበል ለክብር አባቴ መጨረሻው ያምራል የአዲሷ ህይወቴ። ስራውስ አንደኛውን ተበላሽ። እነዛ ህፃናት እንዴት ሆነው ይሆን? ምንስ በልተው ይሆን? ይህን ቤት በደስታና በፍቅር አድምቀውት ነበር። ይገርማል። እግዚአብሔር የጎደለንን ነገር አይቶ ቤታችን ድረስ አምጥቶልን ነበር። እኔ ያለና እሱ ዛሬ እዚህ ቤት ማደር አልችልም። እኔም እነሱ ካልመጡ እዚህ ቤት መቀመጥ አልፈልግም። ወጥተን ብንፈልጋቸው ይሻላል። ኮኪ፣ አሁን እኮ ማዘን የለብንም። አምላክ ሰጠ፣ አምላክ ነሳን። እሱ ደግሞ ሁልጊዜም ትክክል ነው አይደል? እሺ እኔት፣ ምናልባት እኛ ከእነሱ ጋር በመኖራችን ይሆናል ይህ ነገር የተፈጠረው። ብቻ እነሱ ሰላም ይሁኑ።
ኧረ ምንድነው ነገሩ ባካችሁ? እንደው ምንድነው እንዴ አስጨነቃችሁኝ እኮ። ምንድነው ነገሩ? ምንድነው የተፈጠረው እንዴ? ንገሩኝ እስቲ። ቆይ ልጆቹን ከየት ነው ያመጣቸው? ከየት ነው ያገኛቸው? ምን ነው ማለት? ምን ለምን ጠየቃችሁ? እንዴ ሰርቀው ጠፉ እንዴ? ጠፉ? እኔ እኮ ምን ከመንገድ እኮ ነው ያገኘኋቸው እኮ። እኔ ምን ተቸግረናል፣ ቤት አልባነን ምናምን ሲሉኝ አይዟችሁ ሰው ትሆናላችሁ ጥሩ ቤት ነው ማስገባችሁ ብዬ ዝም ብዬ ይዣቸው መጣሁ እንጂ ምንድን ነው? እኔ እዚህ ውስጥ እኮ አልገባሁም እኮ። ኧረ እባካችሁ እኔን አትቀላቅሉኝ። እንደው ምንድን ነው የምዘባረቀው? ምን አሁን ሽና ተነስ እንሂድ በቃ። የት ልጆቹን ዛሬ ካላገኘ ማደር አንችልም። ና ተነስ እንሂድ። አንችልም። እሱማ የት እንሂድ? ወደ አገኘህባቸው ቦታ እንሄዳለን። ና ተነስ። እንዴት ናችሁ? እናንተን ለመፈለግ ያልሄድንበት ቦታ የለም እኮ ይገርማችኋል። ግን ደህና ናችሁ? እንዴት ናችሁ? አሁን ደህና ናችሁ? እኛ ደህና ነን፣ እግዚአብሔር አለልን፣ ምንም አንሆንም። ደግሞ ለእኛም ቢሆን የለመድነው ኑሮ ይሻለናል። አትልፉ በቃ። በጣም ይቅርታ፣ ስላጠፋነው ነገር ሁሉ በጣም ይቅርታ አድርጉልን። የእውነት እኛ አልተቀየምናችሁም። ይቅርታ አድርጉልንና ከእናንተ ጋር መሄድ አንችልም። ትንሽም ብትሆን የራሳችሁን ቤት አለች። ነይሚድ ኮክ። አረ እኛ የትም ብትሄዱ አብረናችሁ ነው የምንመጣው። እናንተን ትተን እኛም ወደ ቤት አንሄድም። በፍጹም አንሄድም። እኔስ ማነኝና ነው እዚህ ብቻዬን ብርድ ላይ የማድረው? ይኸውላችሁ፣ እንደውም ለሰራ ነው ኃጢአት ለሰራ ነው በደል መቀጣጫ ይሆናል። የትም አንሄድም። እንዴ ወዴት ነው?
انت اسمع قلت انت لا تجون ديونا قلتش انت انت ترزو دهنا دراتش دهنا درنال انقدي سقعتشون باند لليتم بيونا يتنال ناباكاتشو بانس بيتيرنا اللون نقر نقاقر ها مالت يا تفانو تفاتي كرتام يا سينيار اللم كنا باكاتشو باكاتشو اش اش اشي بلنا انت مغنية تكونوا انت زيسك ايوست ايقبطني مخرين مبالو بلنا انت تنسانا بلنا انت تنسانا انت دمو خزي والا ويتقبالني على ويزي بينسك على ارمو تارقات النقر تتوات هاج ليه تاكيكي شكري اللوم ترالج عامدا በጣም ትልቁ ነገር ነው ለካ ያጣነው ትንሹ ነገር سنናሳድድ እናንተ ለኛ የተላካችሁ ብራን ነበራችሁ ብቻ ላደረግነው ነገር በጣም ትልቅ ይቅርታ አድርጉልን በጣም ይቅርታ አድርጉልን ዛሬ የመጨረሻ ይቅርታችን ነው የምንፈልገው የኡነት ከዚህ በኋላ ምንም አናጣም እናንተኮ ከኛ ልቅ በጣም ጥሩ ሰዎች ናችሁ ስለዚህ ይቅርታ መጠየቅ አይጠበቅባችሁ አዎ እኛ ደሞ አጠቀየም ናችሁ ደሞ ልጅ ቤተሰብን ይቀየማል እንዴ አረ በፍጹም እንዴ አንተ ና እንጂ ከፈን በዚህ የደስታ ጊዜ እ ና ከፈን እንጂ ምን መጀመሪያ ዚፔን አባዘገዋል ብሩዋስ አስፈልጋለች እኮ ነው ዝም ብለ ና ከፈን ይባላል እንዴ ለመታቀፍ አዎ ለመታቀፍም እንዴ ላውራጅም እንዴ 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 እንዴ